ትዮሎም ዋይ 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 ያ ሁሉ ታልፉ ተአገልስ ቢልጅ ሎዶሙ ለላቡ ተአላክ ታሪክ ጻፉ ሪሚክስ ናገዳይ ዶሙ ናገዳይ ዶሙ ዋጋዋን ኩሙ ይጽንሁ ክብራት ተከታተልቲ ለእንኳን ለጉንበት 20 አብጻሐኩም ይያልኩ ለዛሬ ዲማን ሾው ከማይ ተገቡና ለጥርሽ ከማያስከድኑ ጭውቲዎች ጋ ተከስቼ ነው ያለ ከአፍታ ቆይታ በኋላ ጠብቁኝ ፒስ አውት ዳው ተተከኛ ለዲማን ሾው ተመልሻለሁ ሞቼ ስለዚህ ጉንበት 20 በአሊ ይከበር አይከበር ለሚለው ዝግቢ ሲዘዋወር ሰምታችኋል ለዚህ በአሊ ቢከበር ምን ችግር አለ ወይ ለኛ ዶማችን አፍሶን አጥንታችንን ከስክሰን ከጨቋኝ የደርጊ ፍርአት ነፃ ያወጣናችሁ ቀን አይደለም እንዴ ቡየ ለኤክስ ላይ ለትዊተር ፖስት ላደረኩት ስር ለአንዱ ምን ብሎ ከመተ ለሀገሬ ምን አደረኩላት ሳይሆን ለዚች ሀገር ምንድን ነው ያደረኳት ብለ ጠይቅ አለ ለእውነቱ ነው ከሁሉ ከሁሉ ለሚጸጸተኝ ላደረግነው ነገር ሳይሆን ለዛ ሁሉ መስዋዕትነት ይከፍልን ለሀገሪቱ ለዚህ ኦቲስቲክ ለሆነ ወሮበላ ድርጅት ልቡልጽግና አሳልፈን መስጠታችን ነው ከጀሻልዶ ማለት ወዲ ዜናዊ ለተሰውተ ሰማዕታት ሱጋ በጽህ ይያልኩ ለሚቀጥለው እንለፍ ለአንዱ ምን አለ ለጉንበት 20 ማክበር ያለባቸው የአርሰናል ደጋፊዎች ናቸው ምክንያቱስ ዋንጫ ከበሉ 20 ሞት አልፋቸዋል ሎ አንዱ ደሞ ዛሬ እንዴት ነው ለካሊንደር ይዘጋል ወይስ ኮፍት ነው ብሎ ሲጠይቅ ሌላኛው ምን አለ ጉርበብ ብሎ ነው የሚውለው ሎ እንደዛ ልጅ አንዱ ዳረች እና ተሽከለለ ይያልን ለምን አከብረው ለነበረ በአሊ ሎ እንደዚህ መቀለጃ መሆኑ ለአሜዚንግ ነው ያለ አይ ግዜ ያደርጋል ለአድግም እዚህ አለ ወዲ ዜናዊ አሁን ላሉት ባለ ጊዜ ነው ባዮች ሎኛ ታሪክ ቆም ብለው ቢያስተውሉት ቀንጆ ይመስለኛል ግዜ ለክሉ ጓይ ለኔ ግርም ለሚለኝ ለኛ ግን ከሰው የተለየ ምን አደረግን ለደርጊ ለራሱ ለመንግስት ኃይለ ማርያም ንግስን ከስልጣን ላወረዱበት ቀን ለመስከረም 2 የድል ቀን ብሎ ለካሊንደር ይዘጋ አልነበረም እንዴ ለኛ ግንቦት 20 ቢዘጋ ብርቂ ነው እንዴ ለአብዮ ደሞ ምን ብሎ ካሊንደር ያዘጋ ይሆን ለኔ ስጠረጥር አብዮም ለሽግግር ህዝብ በመውል ቲሸርት ያሰርተ ጉልቡት ብሎ ለውጣበትና ድጋፍ ላሳየበት ወጠበጂ ኩደጃ ለሰኔ 16 ካሌንደሩ የሚዘጋ ይመስለኛል ለቀኑ ሲያሜ ደሞ ሹአሹአ ኮበሻሻ ቢያደርገው ቀንጆ ይመስለኛል ፒስ አውት